ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ቀላል የወተትና የስኳር የአይስክሪም አሰራር ነው። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ታደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ 2 ኩባያ ወተትና 1 ኩባያ ስኳር አስገባለሁ። እንጠቀመው ኩባያ ይሄ ነው። እናንተ በፈለጋችሁት አይነት መጠቀም ትችላላችሁ። ግን በምትጠቀሙት አይነት ኩባያ ተመሳሳይ ነው የምታደርጉት። 2 ኩባያ ወተት ካደረጋችሁ 1 ኩባያ ስኳር ማለት ነው። ስኳሩን ዲማሟልኝ አማስለዋለሁ። እያዊ ታወቀ ነው ወተት ስናፈላ አጠገብ ሆነን ማየት አለብን እንዳይገነፍልብን። ግማሽ የሻይ ማንኪያ ቤኪንግ ሶዳ አደርጋለሁ። ቤኪንግ ሶዳውን ሳስገባ እሳቴን አጥፍቼ ነው ያስገባሁት። ወተቱ ወረድ የፈላ ስለሆነ ቤኪንግ ሶዳውን ሳስገባ ወደ ላይ ወጥቶብኛል። ሊገነፍል ደርሷል። እሳቱን ሳትቀንሱ ወይም ሳታጠፉ ቤኪንግ ሶዳውን ካደረጋችሁ ቶሎ ወደ ላይ ወጥቶ ስለሚገነፍል መጠንቀቅ አለብን። እሳቱን ከፍ ዝቅ እያደረኩ ነው ማፈላው። እንደምትመለከቱት ወተቱ ወደ ቢጫነት ተቀይሯል። ከእሳት አውጣዋለሁ። በአጠቃላይ የፈጀብኝ 25 ደቂቃ ነው። ቤኪንግ ሶዳውን ካስገባው በኋላ ለ10 ደቂቃ ነው ያንተከተኩት ወተቱ ትንሽ ወፈር እንዲልልኝ። በመጨረሻም ይሄን ይመስላል። ወተቱ ሲቀዘቅዝ ይሄን ይመስላል። ወፈር ብሏል። አይስክሪሙን ለመስራት የተጠቀምኩት 473 ሚሊ ሊትር ዊፕ ክሬም፣ 1 ኩባያ ወይም 250 ሚሊ ሊትር ካዘጋጀሁት የስኳር ወተት ወይም ጣፋጭ ወተትና 1 ሻይ ማንኪያ ቫኒላ ናቸው። ዊፕ ክሬሙን፣ ጣፋጩን ወተትና ቫኒላውን ወደ ማሽኑ አስገባና ውፍር ብለው ወደ ክሬምነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። ክሬሙን በዚህ መልኩ ካዘጋጀነው በኋላ ለአይስክሪም ማስቀመጫ ብለን ወዳዘጋጀነው ቃን ገለብጣለን። ከዛ ከላይ በላስቲክ እንሸፍነውና ከድነን ከ4 እስከ 6 ሰዓት ፍሪዘር ውስጥ አስቀምጠን መመገብ እንችላለን። እኔ ማታ አካባቢ ስለሆነ ያዘጋጀሁት በንጋታው ነው ያወጣሁት።
በንጋታው አይስክሪሙ ይሄን ይመስላል። በጣም ጠንከር ብሏል። ለማውጣት ራሱ አስቸጋሪ ነው ነበር። አውጥቼ ትንሽ ማቆየት ነበረብኝ ውጪ ላይ። ቀጥታ እንዳወጣሁት ነው ከፈትኩት። ቫኒላ ኩኪስ 70 ብር ያዘጋጀቻለሁ። እናንተ የመረጣችሁትን ወይም በመርጫችሁ ኩኪሶችን ማስቀባት ትችላላችሁ። አይስክሬሙ ላይ ትንሽ ክራሜል አደርግበታለሁ። ለቴስት በክራሜሉ ፋንታ ቸኮሌት ሲሩፕ ማድረግ እንችላለን፣ ስትሮበሪ ሲሩፕ ማድረግ እንችላለን። እንደ የመርጫችን አድርገን እመጣቀም እንችላለን። እተጨማሪ ኩኪሶችንም አድርጌያለሁ። የቫኒላ ኩኪስ ናቸው። እንዲሁም ኦሪዮልም አድርጌያለሁ። ሁሉንም ግብአቶቹን እንደየመርጫችን አድርገን አጣፍጠንና ሳምረን መመገብ እንችላለን። አቆንጆና የሚጣፍጥ ለመስራትም በጣም ቀላል የሆነ በስኳርና በወተት ብቻ የተዘጋጀ ልዩ የሆነ አይስክሬም አሰራር። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።